ዶክተር አብይ አጣብቂኝ ውስጥ ገቡ። 4 ኪሎ ሁለቱም እንግዶች መጡ። ማን ይሻላል? ቻይናና አሜሪካ በኢትዮጵያ ጉዳይ በብርቱ እየተፋለሙ ነው። የምዕራባውያን ሚዲያዎችም በኢትዮጵያ አማካይነት የሚፋለሙትን ቻይናና አሜሪካን ከተመለከቱ በኋላ ለኢትዮጵያ ከቻይናና ከአሜሪካ የትኛው ይጠቅማታል የሚል ትንታኔ መስራት ጀምረዋል። ይህ ደግሞ በኢትዮጵያ ጉዳይ በአሜሪካና ቻይና መካከል የከረረ ፉክክር እንዳለ አንዱ ማሳያ ነው። ኢትዮጵያ ደግሞ ከቻይናም ከአሜሪካም ጋር የጠበቀ ግንኙነት ስላላት አንዱ በአንዱ ላይ ይቀናል። ሁለቱ ሀገራት አዲስ አበባ ድረስ እየመጡ ምን እያሉ ነው? ለምንስ ቻይናና አሜሪካ በዚህ ሰዓት በኢትዮጵያ ጉዳይ መፋለም መረጡ? ለኢትዮጵያስ የሚያዋጣው አሜሪካ ናት ወይስ ቻይና? እስካሁንስ በብዛት ለኢትዮጵያ ጥሩ አስተዋጽኦ ያደረገው አሜሪካ ወይስ ቻይና? ሁለቱን ሀገራትስ እንዴት አስማምቶ መያዝ ይቻላል? መሰናዷችን አጭር መልሳለሁ። አሁን ሁሉን ነገር ጨርሼ ወደ አገር ቤት መምጣት ነው። እንደመጣውኝ የምገባበት ቤት ፈልግ። አታስብ ወንድሜ፣ ልክ እንደ እኔ ጓዝህን ጠቅልለህ የምትገባበት ጽድት ያለ ቤት ሰንሻይን አዘጋጅቶ እየጠበቀ። ሰንሻይን ሪል ስቴት ብርሃነ ልደቱንና ብርሃነ ጥምቀቱን አስመልክቶ በቦሌ በሻሌ ሳይት የተገነባቸውን ቪላ ቤቶች ለሽያጭ አቅርበዋል። ቪላዎቹ 100% ተጠናቀዋል። 10% የባለ ቅናሽ ተደርጓል። ምን ይጠብቃሉ? ጓዙን ጠቅለው ቤቱን ይረከቡን። መልካም በዓል። ኢትዮጵያ ከቻይናና ከአሜሪካ ጋር ያላት ታሪካዊ ግንኙነት የጠበቀ ነው። ከኢትዮጵያ ጋር የዲፕሎማሲ ግንኙነት ቀድማ የጀመረችው ግን አሜሪካ ናት። አሜሪካ ኢትዮጵያ በአድዋ ላይ ጣሊያንን ድል ነስታ የጥቁር ሕዝብ ኩራት መሆኗን ስታስመሰክር ብልጦ አሜሪካ ከኢትዮጵያ ጋር ልወዳጅ አለች። የዲፕሎማሲ ግንኙነቷም በአጼ ሚኒሊክ ዘመን ይጀምራል። ምናልባትም ከ1888 ጀምሮ አሜሪካ ከኢትዮጵያ ጋር የዲፕሎማሲ ግንኙነት እንደጀመረች ታሪክ ይመሰክራል። በፈረንጆቹ አቆጣጠር በታህሳስ 27 1903 አሜሪካ ለመጀመሪያ ጊዜ ከአፍሪካ ሀገር ጋር የዲፕሎማሲ ግንኙነት መሰረተች ይላል ዊኪፒዲያ በዘገባው። ይህን ግንኙነት አሜሪካ የመሰረተችውም ከአጼ ሚኒሊክ ጋር እንደነበር ታሪካዊ መዛግብቶች ያመለክታሉ። ቻይና ደግሞ ከኢትዮጵያ ጋር የዲፕሎማሲ ግንኙነት የጀመረችው ከአሜሪካ ዘግየት ብላ ነው። ኢትዮጵያ በአድዋ ላይ ታሪካዊ ድል ስትቀዳጅ ኢትዮጵያን በማድነቅ አሜሪካ እንደተወዳጀች ሁሉ ቻይናም በአጼ ኃይለሥላሴ ዘመን የኢትዮጵያን ከፍ ያለ የዲፕሎማሲ ግንኙነት ስለምታውቅ ብልጧ ቻይና ከኢትዮጵያ ጋር ልወዳጅ ብላ አሰበች። እንደሚታወቀው በዘመን አጼ ኃይለሥላሴ ኢትዮጵያ ስም በዓለም አደባባይ የናኘ ነበር። አጼ ኃይለሥላሴ በዲፕሎማሲያዊ ግንኙነት እጅግ ጠንካራ ሰው በመሆናቸው ምክንያት የኢትዮጵያ ወዳጆች በርካታ ነበሩ። ከኢትዮጵያ ጋር ወዳጅነት እንፍጠር ብለው የሚመጡ ሀገራትም በርካታ ነበሩ። ይህን ያየችው ቻይናም ከኢትዮጵያ ጋር የዲፕሎማሲ ግንኙነት ለመመስረት አሰበች። በፈረንጆቹ በ1964 ቻይና ወደ ኢትዮጵያ ልዑክ አላከች። የኢትዮጵያ ንጉሠ ነገሥት አጼ ኃይለሥላሴም ቻይናን በ1971 በፈረንጆቹ አቆጣጠር እንደጎበኙ ታሪክ ያስረዳል። ከዚህ የዲፕሎማሲ ግንኙነት በኋላ የኢትዮጵያና ቻይና ግንኙነት የጠበቀ እየሆነ መጣ። ጣሊያን ኢትዮጵያን ከ1928 እስከ 1933 ድረስ በወረረችበት ሰዓት ቻይናም ሆነች አሜሪካ ጣሊያንን አውግዘዋል። አሜሪካ ግን የምዕራባውያን ደጋፊ ስለነበረች የተወሰነ መለሳለስ አሳይታለች ተብላ ትወቀሳለች። ሆኖም ግን የአሜሪካው ፕሬዚዳንት ሩዝቬልት ኢትዮጵያ በጣሊያን አጠፋም በማለት መናገራቸው ይታወሳል። በኋላ ላይ ጣሊያን ከኢትዮጵያ እንድትወጣም አሜሪካ ከእንግሊዝ ጋር ድጋፍ አድርጋለች። ኢትዮጵያ ከነ አሜሪካ ከነ እንግሊዝ ከነ ፈረንሳይ ጋር የጠበቀ ቁርኝት ስለነበራት ቻይና ግዛቴ ናት የምትላትን ታይዋንን ኢትዮጵያ በመደገፏ ቻይና በኢትዮጵያ ላይ ቂም የመያዝ አዝማሚያ አሳይታ ነበር። በዚህ ሳቢያም ቻይና እንዴት ኢትዮጵያ ታይዋንን ትደግፋለች በማለት ተቆጥታ ነበር። ለምሳሌ ለኤርትራ ነጻነት የሚታገሉትን ቡድኖች ቻይና በመደገፍ ኢትዮጵያ ላይ የበቀል ስራ ሰርታለች። አሜሪካም በደርግ ዘመን ኢትዮጵያ ከሩሲያ ጋር የጠበቀ ግንኙነት በመመስረቷ ምክንያት ከኢትዮጵያ ገሸሽ ብላ ነበር። የደርግ መንግስት ደግሞ አሜሪካ የዓለም ስጋት ናት እያለ በአሜሪካ ላይ ከባድ ክስ ስለሚያቀርብባት በዚህ የተናደደችው አሜሪካ ከኢትዮጵያ ጋር ያላትን ግንኙነት አቋርጣ የኢትዮጵያ መንግስትን የሚዋጉትን የህወሓት ታጋዮችን፣ የኤርትራ ነጻነት ተዋጊዎችን ትደግፍ ነበር። ህወሓት ወደ ስልጣን እንዲመጣም አሜሪካ ልዩ እገዛ አድርጋለች። የደርግ መንግስት እንዲወድቅም አሜሪካ ከባድ ሴራ ሰርታለች ተብላ በታሪክ ትወቀሳለች። ቻይናና አሜሪካ በኢትዮጵያ ላይ ተመሳሳይ አቋም የያዙበት ጊዜ ነበር። ኢትዮጵያ በሶማሊያ ስትወረር ቻይና ለኢትዮጵያ የጦር መሳሪያ አልሸጥም ብላ ነበር። አሜሪካን በተመሳሳይ ለኢትዮጵያ የጦር መሳሪያ አልሸጥም ብላ ነበር። አሜሪካ ለኢትዮጵያ የጦር መሳሪያ አልሸጥም ያለችው ከሩሲያ ጋር ግንኙነት በመፍጠር ስሜን አጉድፈዋለች በሚል ምክንያት ሲሆን፣ ቻይና ደግሞ ለኢትዮጵያ የጦር መሳሪያ አልሸጥም ያለችው ኢትዮጵያ ለምን ታይዋንን ደገፈች፣ ለምን ከታይዋን እርዳታ ተቀበለች የሚል ቂም ይዛ እንደሆነ ታሪክ ያስረዳል። በኋላ ላይ ግን የኢትዮጵያና የአሜሪካ ግንኙነት የቻይናና የኢትዮጵያ ግንኙነት እየተሻሻለ መጣ። ቻይናና አሜሪካ ለኢትዮጵያ የራሳቸውን ድጋፍ አድርገዋል።
ቻይናም ለኢትዮጵያ አረርታለች፣ አሜሪካም ለኢትዮጵያ አረርታለች። ቻይና ለኢትዮጵያ ምን አድርጋለች? ቻይና ለኢትዮጵያ ምን አድርጋለች? ምን አይነት ድጋፍ እስካሁን ለኢትዮጵያ ሰጥታለች የሚለውን ጉዳይ ቀጥለን ከሪፖርተር የምንሰማ ይሆናል። እንደ አውሮፓውያን አቆጣጠር በ1978 የቦንጋይ ዲዝል ኃይል ማመንጫ ጣቢያ እንዲተከል ቻይና ድጋፍ አድርጋለች። በ1975 የተጀመረውንና ዛሬም ድረስ የቻይና መንገድ በሚል ስያሜ የሚጠራውን የወረታ ወልዲያ መንገድ በመገንባት ምረድታለች። እንደ አውሮፓውያን አቆጣጠር ከ1988 ጀምሮ በየዓመቱ ለ10 ኢትዮጵያውያን የምትሰጠውን የትምህርት ዕድልም አላቋረጠችም። ቻይና በአዲስ አበባ ከተማ የአፍሪካ ሕብረትን ዋና መቀመጫ በ200 ሚሊዮን ዶላር ገንብታለች። እንደ አውሮፓውያን አቆጣጠር በ2006 ኢትዮጵያ ከሶስት የቻይና ኩባንያዎች ጋር የ1.5 ቢሊዮን ዶላር የቴሌኮም መሰረተ ልማት ዝርጋታ ስምምነት ተፈራርማ ነበር። ወደ 365 ሚሊዮን ዶላር የፈሰሰበት የተከዜ ኃይል ማመንጫ ግድብ አበዳሪና ገንቢም ቻይና ነበረች። ይህ የኃይል ፕሮጀክት ትስስር ደግሞ በግልገል ጊቤ 3 ፕሮጀክትም የበለጠ ሲጠናከር ነው የታየው። አሁን የቻይና ተቋራጮች ኢትዮጵያውያን በልዩ ትኩረት የሚያስገነቡት ታላቁ ህዳሴ ግድብ ላይ ጭምር እየተሳተፉ ይገኛሉ። አሜሪካስ ለኢትዮጵያ ምን አድርጋለች? አሜሪካ ለኢትዮጵያ የምትሰጠው እርዳታ ከየትኛውም ሀገር ይበልጣል ይባላል። ለኢትዮጵያ ቻይናም ሆነች ሩሲያ ወይም ሌላ የምዕራባውያን ሀገራት ከሚሰጡት እርዳታ በላይ አሜሪካ ትለግሳለች ይባላል። በአፄ ኃይለ ሥላሴ ዘመን አሜሪካ ለአፍሪካና ለእስያ ሀገራት ከሰጠችው እርዳታ በላይ ለአንድ ኢትዮጵያ ብቻ የሚሰጠው የገንዘብ ድጋፍ ከፍ በማለቱ በአሜሪካ ኮንግረስ ተቃውሞ እንደተነሳም በታሪክ ይወሳል። አሜሪካውያኖቹ ለኢትዮጵያ የምንሰጠው እርዳታ ለአፍሪካ ሀገራት፣ ለእስያ ሀገራት ከምንሰጠው እርዳታ ከበለጠ ኢትዮጵያ ብቻዋን ከሁለት አህጉር በላይ በለጠች እኮ በማለት ተቃውሞ ያነሱም እንደነበር ይታወሳል። አሜሪካ ለኢትዮጵያ ከፍ ያለ እርዳታ በአፄ ኃይለ ሥላሴ ዘመን የምትሰጠው በንጉሱ ዘመን የነበረው ዲፕሎማሲ ጠንካራ ስለነበር ነው ተብሏል። አሜሪካ በ2008 969 ሚሊዮን የአሜሪካን ዶላር፣ በ2009 916 ሚሊዮን ዶላር፣ በ2010 513 ሚሊዮን ዶላር፣ በ2011 586 ሚሊዮን ዶላር እንደምትደግፍ ዊኪፒዲያ በዘገባው አመልክቷል። አሜሪካ በየዓመቱ የኢትዮጵያን መከላከያ ጭምር በማገዝ የገንዘብ ድጋፍ እንደምታደርግና ከሌሎች አገሮች እርዳታ የበለጠ አሜሪካ ለኢትዮጵያ እንደምታወጣ ከተለያዩ ምንጮች ማረጋገጥ ችለናል። አሜሪካ በአፄ ኃይለ ሥላሴ ዘመን ኤርትራ ወደ ኢትዮጵያ እንድትመለስ ጠንካራ ድጋፍ አድርጋለች። በዚህም አሜሪካ ትመሰገናለች። ያኔ ሩሲያ ወይም ሶቪየት ኅብረት ኤርትራ ወደ ኢትዮጵያ መመለስ የለባትም የሚል አቋም ነበራት። ሩሲያ እስከ መጨረሻው ድረስ ኤርትራ ወደ ኢትዮጵያ እንዳትመለስ አጋዥ አገሮቿን እና አርጀንቲናንና ሌሎች የሶሻሊስት አገሮችን በማስተባበር በኢትዮጵያ ላይ ስታሴር ነበር። ያኔ ሩሲያ በኢትዮጵያ ላይ ከባድ ሴራ የሰራችው የአሜሪካ ጥብቅ ወዳጅ በመሆኗ ነው። ይሁን እንጂ የሩሲያን ሴራ ነቃቅላ አሜሪካ ለኢትዮጵያ ድጋፍ አድርጋለች። በዚህ ምክንያት ኤርትራ ወደ ኢትዮጵያ መመለስ ችላለች። በሌላ በኩል ደግሞ ኢትዮጵያ ከሩሲያ ጋር ፍቅር በፍቅር ስትሆን አሜሪካ የዓለም ስጋት ናት እየተባለች በኢትዮጵያ መንግስት ጭምር ስትከሰስ በንዴት ኤርትራ የራሷን ነፃነት እንድታውጅ እገዛ አድርጋለች። ህወሓትንም 4 ኪሎ እንዲመጣ አግዛለች። እንግዲህ ከላይ እንደሰማችሁት ቋሚ ወዳጅ የለም፣ ቋሚ ጠላት የለም። አሜሪካም ቻይናም ሩሲያም የራሳቸው ጥቅም ሲከበር ለኢትዮጵያ ድጋፍ አድርገዋል። የቻይና የሩሲያና የአሜሪካ ጥቅም ሲነካ ደግሞ በኢትዮጵያ ላይ ተንኮል ሰርተዋል። ቻይናም ተንኮል ሰርታለች፣ አሜሪካም ተንኮል ሰርታለች፣ ሩሲያም ተንኮል ሰርታለች። አሁን ደግሞ አሜሪካና ቻይና በአዲስ መልክ ወደ ኢትዮጵያ እየመጡ ነው። ቻይና የኢትዮጵያን ዕዳ ሰርዣለሁ የሚል እጅ መንሻ ሰጥታለች። ቻይና ከኢትዮጵያ ዕዳ ላይ የሰረዘችው 5 ሚሊዮን ዶላር ብቻ ነው። አንዳንዶች ቻይና ቋጥራለች፣ 5 ሚሊዮን ዶላር ብቻ ለምን ሰረዘች ያሉም አሉ። አሜሪካም በኢትዮጵያ ላይ የተጣለውን ማዕቀብ ሰርዣለሁ ብላለች። የአሜሪካ ወዳጆች ፈረንሳይና ጀርመን ደግሞ ለኢትዮጵያ ገንዘብ ድጋፍ እያደረጉ ነው። በእነ አሜሪካ የሚዘወረው ዓለም ባንክና አይኤምኤፍም ለኢትዮጵያ የገንዘብ ድጋፍ ለማድረግ ፈቃደኛ ነው። የፈረንሳይና የጀርመን የውጭ ጉዳይ ሚኒስትሮች፣ የቻይናም የውጭ ጉዳይ ሚኒስትሮች በቅርቡ 4 ኪሎ መጥተዋል። 4 ኪሎ መጥተውም ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት አድርገዋል። ሰሞኑን የቻይናም የምዕራባውያንም የውጭ ጉዳይ ሚኒስትሮች አዲስ አበባ ድረስ መጥተው ዶላር እናጎርፋለን፣ ድጋፍ እናደርጋለን እያሉ ነው። የምዕራባውያንና የቻይና የውጭ ጉዳይ ሚኒስትሮች ወደ 4 ኪሎ መምጣታቸውን ተከትሎ የምዕራባውያን ሚዲያዎች ኢትዮጵያ ከቻይናና ከአሜሪካ የትኛውን ብትመርጥ ይሻላታል እያሉ ነገር እየጎነጎኑ ይገኛሉ። ምዕራባውያን በዘገባቸው አሜሪካ ለኢትዮጵያ የተሻለች ስለሆነች ለምን ቻይናን ኢትዮጵያ አትርቃትም የሚል አንድምታ ያለው ይመስላል። ይሁን እንጂ የኢትዮጵያ ዲፕሎማቶች አሜሪካም ሆነች ቻይና ለኢትዮጵያ ጥብቅ ወዳጅ በመሆናቸው ሁለቱንም በስልታዊ መንገድ መወዳጀት ጥሩ ነው ይላሉ። ጠቅላይ ሚኒስትር አብይ ከቻይናና ከአሜሪካ ጋር በተያያዘ አጣብቂኝ ውስጥ መግባት የለባቸውም ይላሉ ምሁራኖች። ከዚህ ጋር በተያያዘ የኢትዮጵያ ምሁራን ምን እያሉ ነው የሚለውን ከቢቢሲ ለመመልከት እንሞክር። ኢትዮጵያና ቻይና ከሰሜኑ ጦርነት በፊትም ሆነ በኋላ ያላቸው ግንኙነት ተመሳሳይ እንደሆነ የሚያነሱት ዶክተር ደለሳ ቡልቻ ቻይና ከኢትዮጵያ ጋር ባላት ስምምነት መሰረት በሀገር ውስጥ ጉዳይ ጣልቃ አትገባም፣
ኢትዮጵያ ደግሞ ለማደግና ድህነትን ለማጥፋት ካላት ዓላማ አንጻር ከቻይና ጋር መወዳጀትን ቦታ ተሰጣለች። ነገር ግን አሜሪካም ሆነ ቻይና ምንም እንኳን አፍሪካ ላይ ለሚኖራቸው የበላይነት ቢሽቀዳደሙ በራይ ፍላጎታቸውን እንደማይረሱ የምጣኔ ሀብት ባለሙያውና የከፍተኛ ትምህርት ተቋማት አማካሪ የሆኑት ዶክተር ደለሳ ቡልቻ ነገር ይናገራሉ። ዶክተር ደለሳ እንደሚሉት የኢትዮጵያ ውጭ ጉዳይ ፖሊሲ ከቻይናም ሆነ ከአሜሪካ ጋር በወዳጅነትና ሀገራዊ ጥቅምን ባስከበረ መልኩ መስራት እንዳለባት ይጠቁማሉ። እኔ ኢትዮጵያ የተነጠለ ወዳጅ ይዛ እንድትንቀሳቀስ አልፈልግም የሚሉት ደግሞ ሌላኛው የምጣኔ ሀብት ባለሙያው ዋሲሁን በላይ ናቸው። ገና በማደግ ላይ ያለ የካፒታል፣ የቴክኖሎጂ፣ የግብዓት እጥረት ያለበት ሀገር ሁሉንም ወዳጅ አመዛዝኖ እንዲቀጥል ነው የምመክረው። ከአንድ ወገን ብቻ ወዳጅነት የሚመሰርቱ የዓለማችን ሀገራት ከሌላኛው ወገን የፖለቲካና ኢኮኖሚ ጫና እንደሚደርስባቸው በመጠቆም ኢትዮጵያ ከሀያላን ሀገራት ጋር ሚዛናዊ ግንኙነት እንዲኖራት ይመክራሉ። በዩክሬን ጦርነት ወቅት የአፍሪካ ሀገራት ከሩሲያ ጋር ተደራድረው የስንዴ ምርት ማስላክ እንደቻሉ በምሳሌ የሚጠቅሱት ተንታኙ የአፍሪካ ሀገራት ግንኙነታቸው ከአሜሪካ ጋር ብቻ ቢሆን ይህ እውን ሊሆን እንደማይችል ይጠቁማሉ። ዋሲሁን እንደሚሉት በማደግ ላይ ካሉ ሀገራትና እድገታቸውን ካስጠበቁ ሀገራት ጋር የሚኖር ግንኙነት ተመሳሳይ ሊሆን አይችልም። በማደግ ላይ ያሉ ሀገራት ዋናው ግባቸው ሁሉን አካታች ፖሊሲ ይዞ ሰጥቶ መቀበል ነው። ያደጉ ሀገራት ግን ወለድ የሌለው ብድር ይሰጡና እነሱ ወደሚፈልጉት የኢኮኖሚ ስርዓት እንዲመጣ ማድረግ ነው እንጂ አበድረው ትርፍ መሰብሰብ አይደለም አላማቸው። ስለዚህ በማደግ ላይ ናት ከምትባለው ቻይናም ሆነ አድገዋል ከሚባሉት ምዕራባውያን ጋር ኢትዮጵያ የምታደርገው ግንኙነት ሚዛናዊ እንዲሆን ያሳስባሉ። ሰላም ለኢትዮጵያ ይሁን። ቸርን ሰንብት።